በጣም መግቢያው ለተማሪ አይሆንም። ዋጋው በጣም ውድ ነው። 300 ብር ነው። እኛ 4 ነው የመጣነው 1200 ብር ኪቲው ነው ስፖንሰሩ። በነገራችን ላይ ስፖንሰራችን ኪቲው ነው። በጣም እናመሰግናለን። ውድ ተመልካቾቻችን እዚህ ጋር የምትመለከቱት እንግዲህ አንድነት ፓርክ ላይ ማለት ነው ሱረቱል ፋቲሃ አለ ማለት ነው የምትመለከቱት በጣም ደስ የሚል ነገር ነው። አልሐምዱሊላህ ያው ትጎበኛ አጋጣሚ ስላየሁት ደስ ስላለኝና እናንተም ትጎበኙ ስለፈለኩ ነው ማለት ነው። እንደምጮው ነገር በጣም ያስፈራል። በጣም ያስፈራል። ለማንኛውም የተንቀሳቀስኩኝ ያሳያችኋለሁ ማለት ነው ኢንሻአላህ። ድልድይ ነገር አለ። እስኪ ድልድይ ምን እንደሆነ ምን መለከት ይሆናል ማለት ነው። እንደምትመለከቱት እንግዲህ በጣም ጭልም ያለ ዋሻ ነው። ዋሻ ውስጥ ምን እንዳለ እስኪ እንመለከታለን ማለት ነው። አዑዙ ቢላህ ያስብላል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና ተከበራችሁ ተመልካቾቻችን እንደምን አላችሁ? ሁላችሁም በየላችሁበት የአላህ ሱብሓነሁ ወተዓላ ረህመት እዝነት ጥበቃ በእናንተ ነው ኢንሻአላህ። አሰላሙ አለይኩም ወራህመቱላህ። ውድ የነጃህ ሚዲያ ታዳሚያን ተከታታዮች እንዴት ናችሁ? ዛሬ ከስንት ጊዜ በኋላ አብረን ብሎግ ልናደርግ ጓደኛዬ ጋር እና በነገራችን ብሎግ ልናደርግላችሁ አንተ እንኳን ተቆም ብዬ ሁሉ ጊዜ ድብድብ ነው እሱ ጋር ቪዲዮ ስንጀምር እና አሪፍ ብሎግ እንሰራላችኋለን ብለን ተስፋ እናደርጋለን። ብቻ ውድ ተመልካቾቻችን ዛሬ አንድ ብሎግ እንሰራለን ማለት ነው። አሪፍ ለየት ያለ ብሎግ እንሰራለን እዚህ ሀገር ከገባ ጓደኛዬ ጋር ማለት ነው። አዲስ ነገር ነው የምንገባው ቢሮ ነገር ነው ልጅ ጋር ለማንኛውም ሚፍታህ ጋር በጣም ከብዙ ናፍቆትና መነፋፈቅ በኋላ ተገናኝተናል። በተለይ ይሄን ሳምንት ጠፍቶ ነበር ወደ ገጠር ምናምን ሄዶ ነበር። ለምን የሚለውንም እሱንም አብረን የምንመለከት ይሆናል። ለማንኛውም አብራችን ቆይ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና ተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁ በያላችሁበት የአላህ ሱብሓነሁ ወተዓላ ረህመት እዝነት ጥበቃ በእናንተ ነው ኢንሻአላህ። አሁን የሚገኘው አንድነት ፓርክ ነው። እዚህ ጋር የምትመለከቱት ደግሞ ዋሻ ነው። ዋት ድምጽ ምናምን አለ። ዋሻ ውስጥ ምን ይገኛል? የሚያስፈራው ድምጽስ ምንድነው? አንበሳ አለ ምናምን በጣም የሚያስፈሩ ነገሮች አሉ። እነዚህ ነገሮች የምንመለከት ይሆናል ማለት ነው። ቪዲዮ ከመጀመራችሁ በፊት ግን ቪዲዮ ላይክ ማድረጋችሁ እንዳትረሱ አደራችሁ ኢንሻአላህ። እንደምትመለከቱት እዚህ ጋር ዋሻ አለ። ይህ ዋሻ እንግዲህ አሁን እየገባሁ አንድ በአንድ የማስጎበኛችሁ ይሆናል ማለት ነው። እንደምጮው ነገር በጣም ያስፈራል። በጣም ያስፈራል። ለማንኛውም የተንቀሳቀስኩኝ ያሳያችኋለሁ ማለት ነው ኢንሻአላህ። በቀጥታ ወደ ቪዲዮ ውድ ተመልካቾቻችን አሁን ኢንሻአላህ እንግዲህ ዋሻ ውስጥ እየገባሁ እገኛለሁ ማለት ነው። በነገራችን ላይ በጣም ያስፈራል ዋሻው። ደግሞ ድልድይ ነገር አለ። እስኪ ድልድይ ምን እንደሆነ ምን መለከት ይሆናል ማለት ነው። እዚህ ጋር ድልድይ አለ። ድምጽ ሁሉ አለው። በጣም ያስጨንቅ ድልድይ ነው። እንደምትመለከቱት እንግዲህ በጣም ጭልም ያለ ዋሻ ነው። ዋሻ ውስጥ ምን እንዳለ እስኪ እንመለከታለን ማለት ነው። ነገራችን ላይ በጣም ያስጨንቃል። ወላሂ በጣም ያስጨንቃል። ድምፁ ምናምን ያስፈራል። አዑዙ ቢላህ ያስብላል። እዚህ ጋር ምንድነው የሆነ ሆረር ቤት ምናምን ያለን ነው የሚመስለው። እዚህ ጋር ትንሽ ላይት አለ ብርሃን። እዚህ ጋር እንደምትመለከቱት እዚህ ጋር ያለውን ነገር አሁን እያሳየን ነው።
በመስተዋት ነው የሚታየው። እንቀጥላለን እስኪ ዋው ማሻአላህ ማሻአላህ ማሻአላህ። እዚህ ጋር ደግሞ በጣም ደስ የሚል ነው። ተመልካቾቻችን እዚህ ጋር ደግሞ አንድ ዋሻ አለ። ምን አይነት ዋሻ እንደሆነ አላውቅም፣ ውስጡም እንደሚገኝ አላውቅም። እስኪ ውስጡን እንግባና ደግሞ ያሉትን ነገሮች የምንመለከት ይሆናል ማለት ነው። እንደምትመለከቱት እንግዲህ ረጅም ዋሻ ነው። በዚህም በኩል የተለያዩ ነገሮች አሉ ማለት ነው። ውስጡ ገብቼ እስኪ ያለውን ነገር እመለከታለሁ ማለት ነው። ግን ድምጽ አለ፣ የሆነ ድምጽ አለ። ድምጹ ምን እንደሆነ አላውቅም። እስኪ ለማንኛውም የምንመለከት ይሆናል ማለት ነው። እንደምትመለከቱት እንግዲህ እዚህ ውስጥ ያለው ነገር ምንድነው? የተለያዩ ቪዲዮዎች አሉ፣ ፎቶዎች አሉ፣ የታሪክ መዛግብቶች አሉ። ዝም ብለህ ቀርጸህ ስራን ስራ። ተመልካቾቻችን እንግዲህ እዚህ ጋር እንደምትመለከቱት በጣም ደስ የሚል ገጽታ ያለው ቦታ ላይ ነው የሚገኘው ማለት ነው። ከኋላ ደግሞ ፏፏቴ በሉት በጣም የሚገርም ፏፏቴ አለ ከኋላ ውሃ እየወረደ ይገኛል ማለት ነው። ብቻ እስኪ ያለውን ነገር ዞር ወረኩኝ ቃኘውን ያሳያችኋለሁ ማለት ነው። ውድ ተመልካቾቻችን እዚህ ጋር የምትመለከቱት እንግዲህ አንድነት ፓርክ ላይ ማለት ነው ሱረቱል ፋቲሃ አለ ማለት ነው። እንደምትመለከቱት በጣም ደስ የሚል ነገር ነው። አልሐምዱሊላህ ያው ትጎበኛ አጋጣሚ ስላየሁት ደስ ስላለኝና እናንተ የምትጎበኙ ስለፈለኩ ነው ማለት ነው። እዚህ ጋር እንደምትመለከቱት ቀረብ አድርጌ ያሳያችኋለሁ። ሱረቱል ፋቲሃ ነው ያለው ማለት ነው። ከጎንም ደግሞ የተለያዩ ገለጻዎች አሉ። እነሱን ነገር ዙም አድርገን እንመለከታቸዋለን ማለት ነው። ውድ ተመልካቾቻችን እንግዲህ ተመልከታችሁት ያለው የአንድነት ፓርክ ውስጡ ነው አለ። እንግዲህ በደንብ ያሉ እንደሆነ ተስፋ እናደርጋለን። በጣም በነገራችን ላይ ሀቂቃ ያምራል። አይገራብጠን እያሳየናቸው እንገኛለን። እስኪ እስካሁን ድረስ ያየው ነገር የሚመስል እዚህ ጋር ቤተ መንግስት አለ። ደግሞ እስካሁን ያለው በጣም ደስ የሚል ቆይታ ነበር የነበረን። አሁንም ደግሞ ካሁን በኋላ ጥሩ ቆይታ ይኖርናል ብዬ አስባለሁ። አይ ቲንክ እዚህ አካባቢ ደግሞ የሆነ ዙፋን ቤት ምናምን የሚል አለ። በንጉሠ ነገሥቱ ጊዜ መቀመጫቸው እንደዚህ መምከሪያቸውና መወሰኛቸው
ያሰኛቸው ቤት እንደነበር ነው እንግዲህ እዚህ ጋር መግለጫ የሚለው እሱን ተመልክተናል። አሁን ደግሞ ውስጥ ላይ ምን አለ የሚለውን አብረን የምንመለከት ይሆናል። እንግዲህ ይሄን ቪዲዮ ላይክ አስደርጋ አባቴ ሁላችሁ ቪዲዮ ላይክ ማድረግ እንዳትዘነጉ። እንደዚሁ ለቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ አድርጉ። አሪፍ እንደዚህ አይነት እኔ ጋር ሲሆን በተለይ ጥሩ ብሎ ይቀርጽላችኋል ስላለና ተመልካቾቻችን አሁን የምንገኘው የአሳ ገንዳ የሚባለው ቦታ ነው። ማስክ ማድረግ ግዴታ ስለሆነ ማስክ አድርጌያለሁ። አሁን የምንገኘው አንድነት ፓርክ ነው። በጣም ደስ የሚል ጊዜ እያሳለፈን ነው። እውነትም አንድነት ማለት ወህዳ ይባላል በአረበኛ፣ በእንግሊዝኛ ደግሞ ዩኒቲ ነው። አንድነት ረቀት። በነገራችን ላይ ሚፍታህ ምን ተሰማ? በጣም ደስ የሚል ነገር ነው። በጣም መግቢያው ለተማሪ አይሆንም። ዋጋው በጣም ውድ ነው። 300 ብር ነው። እኛ 4 ብር የመጣነው አይደል? 1200 ብር ስፖንሰሩ። በነገራችን ላይ ስፖንሰራችን ኪቲዩ ነው። በጣም እናመሰግናለን። እሱ ነው ስፖንሰር አድርጎ ያስገባን ማለት ነው። በጣም ደስ ይላል። አልሐምዱሊላህ። ለማንኛውም እና አውሮፕላን ደስ ይላል። እና ለማንኛውም ይመቻችሁ።